ህዝበ ሙስሊም 1441ኛውን የአረፋ በዓል ራሱን ከኮሮና ቫይረስ በመጠበቅ እንዲያከብር የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ጠየቀ። ጠቅላይ ሚኒስትር ዶክተር አብይ አህመድ ኤርትራውያን ለ30 አመታት ያደረጉትን የነጻነት ትግል ኪሳራ ሲሉ ትግሉን አጣጥለውታል። ባሁን ወቅት ጠቅላይ ሚኒስትር ዶክተር አብይ አህመድ በሚያራምዱት ፖሊሲ ምክንያት የሰላማዊና ዲሞክራሲያዊ ትግል መድረክ መዘጋቱን የኢትዮጵያ ዲሞክራሲያዊ ፓርቲ አስታወቀ። የዕለቱ ዋና ዋና ዜናዎቻችን ናቸው። ሰላም ጤና ይስጥልን ተመልካቾቻችን፣ እንደምን አመሻችሁ። ይህ መቀለ ትግራይ ከሚገኘው የዲደብሊው ኢንተርናሽናል ስቱዲዮ የሚተላለፍላችሁ የአማርኛ ቋንቋ ስርጭታችን ነው። ከሰዓቱ ዜናዎች ጋር ሸዊት አብርሃም። ህዝበ ሙስሊም 1441ኛውን የአረፋ በዓል ራሱን ከኮሮና ቫይረስ በመጠበቅ እንዲያከብር የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ጠየቀ። ምክር ቤቱ 1441ኛው የአረፋ በዓል ነገ አርብ እንደሚከበር ገልጿል። የምክር ቤቱ ፕሬዝዳንት ተቀዳሚ ሐጂ ዑመር እድሪስ በሰጡት መግለጫ ህዝበ ሙስሊም በዓሉን በመተጋገዝና በትብብር እንዲያከብር ጠይቀዋል። በተለይም በዚህ የኮሮና ወረርሽኝ ወቅት ስርጭቱን ለመከላከል ሁሉም ምዕመናን በዓሉን በቤት ሆነው እንዲያከብሩ ጥሪ አቅርበዋል። አቅጣጫውን ትናየው አላህ በላዓል ያመጣ ይመስላል፣ አላህ ሊያጠፋ ይመስላል እና ተወንጀል ልንቆጠብ ይገባል። ያለው ለሌለው መካፈል አለበት፣ መተዛዘን አለብን፣ መከባበር አለብን፣ መመካከር አለብን። ተይ በተረፈ አገራችንን ሰላም አላህ ያርግልን፣ መሪዎቻችንን ትክክለኛ አላህ ያርግልን። ተመሪውም ደግሞ በትክክል የሚመራ የበላውን የሚያከብር አላህ ያርግልን። በሰላም ደግሞ ለከርሞ የምንደርስ አላህ ያርገን። 1441ኛው የአረፋ በዓል ሲከበር ህዝበ ሙስሊሙ ሃይማኖቱን ሳይለያይ ለተቸገሩ ወገኖች ሁሉ በመርዳት እንዲያከብር የትግራይ ክልል ከፍተኛ የእስልምና ጉዳዮች ምክር ቤት ፕሬዝዳንት ሼክ መሐመድ አብዱል ቃድር ጆሃር ጠየቁ። ተወልደ ብርሃን ሰለሞን ዝርዝር ዘገባ አለው። بسم الله الرحمن الرحيم الحمد لله رب العالمين لملأ مسلم لملأ يتقرأي مسلم مهبرسب اندهم لملأ مسلم يتبعوين انقوان لاندشي عرامتو عربا اندنياو ييدالد هابال بسلام عدرساتشو بسلام عبزحكم عندشي عرامتو عربا اندنياو ييد عد الهابال بنقاولتي كبرال يتقرأي كلل كفتنيا اسلمنا قدرش مكربيت بريزدانت شيك محمد عبد القادر الجوهر بعلن مكنيات بمادرك يينقوان عدرساتشو ملكتاتشون استلال فوال የኢድ አድ አልሃ በዓል ሙስሊሙ ማህበረሰብ የተቸገሩ ወገኖችን በመርዳት የሚከበር በዓል መሆኑን ፕሬዝዳንቱ በሰጡት መግለጫ ገልጸዋል። እዚህ በዓል ከሎ ይባል ሲከበር ሙስሊሙ ማህበረሰብ ለበዓል ሲባል በሚፈጽማቸው የንሳርዶች ለሌላቸው ወገኖች የሚያካፍልበት የሙስሊሙ ማህበረሰብ በያለበት በኢድ በዓሉ ላይ ለተቸገሩ ወገኖች ለጎረቤቶቹ የሚያካፍልበት ትልቅ በዓል ነው። ለጎረቤት ያካፍላሉ በጣናው ይዲ ማለት ሙስሊሙ ማህበረሰብ የኢድ አድ አልሃ በሚያከብርበት ጊዜ ራሱን ከኮሮና ቫይረስ ወረርሽኝ በመከላከል ሊሆን እንደሚገባም ተናግረዋል። ህዝብ ሙስሊም ላጎረድ መጽራሕዩ ከዚያው ሐዲስ የሙስሊሙ ማህበረሰብ ከዚህ ቀደም ሲያደርጋቸው የነበሩና አዲስ አይደለም። ስለዚህ አሁንም መሰራት ያለበት ነገር ምንድነው? ኮሮና ቫይረስ ከተቀሰቀሰ ጊዜ አንስቶ ሙስሊሙ ተረድቶ እንዴት መከላከል እንዳለበት የጤና ባለሙያዎች የሚሰጡትን ምክረ ሐሳብ በአግባቡ እየተከታተለና እየተገበረ መጥቷል። ሃይማኖታችንም ስለሚደግፈው ብዙም የሚያጭናን ጉዳይ አይደለም። ነብዩ መሐመድ እንደሚለው ከንቅልፋቹ ልክ እንደተነሳቹ በኋላ ከመታጠባቹ በፊት የሆነ ነገር እንዳትነኩ ብሎ አስተምሮ ስለሰጡን ሙስሊሙ ማህበረሰብ ይሄንን እየተገበረው መጥቷል። አሁንም በዚሁ መሰረት እየሰራበት ይገኛል። ዚያው ላስርሐሉ መጥዩ ከዚያው መሰረት ሰርሐሉ ማለት ነው። ይባል ሲከበር ሙስሊሙ ማህበረሰብ ሃይማኖት ሳይለያይ የተቸገሩ ወገኖች ሁሉ በመርዳት መከበር እንዳለበትም የትግራይ ክልል ከፍተኛ እስልምና ጉዳዮች ምክር ቤት ፕሬዝዳንት በሰጡት መግለጫ ጥሪያቸውን አቅርበዋል። አቶም ሐዘናት ሲጎታ ሐዘነሉ ይሉ ለተከፉ ፈጣሪ አስብላችኋል ይባላል። ስለዚህ በሰማይ ላይ ያለው ፈጣሪ ካዘነልንና አንዳንድ እርዳታዎች ከረቢ ለማግኘት በመሬት ላይ ላሉ የተቸገሩ ወገኖች በያቅማችሁ ሁሉ ድጋፍ ማድረግ አለባችሁ ብለው ነብያችን አስተምሮ ሰጥተውናል። ይህ የደግነት ስራ ደግሞ ለሙስሊሙ ማህበረሰብ ብቻ ሳይሆን ለሁሉም የተቸገሩ አካላት ድጋፍ ስጡ ነው። በሃይማኖታችንም ይህ ስለሆነ ሰው ሊተጋገዝ ይገባል።
ይግባ። የትግራይ ክልል ምርጫ ኮሚሽን በምርጫ 2012 የሚፎካከሩ ፓርቲዎችና ግለሰቦችን እንዲመዘገቡ ባደረገው ጥሪ መሰረት 5 ፓርቲዎችና 11 ግለሰቦች እንደተመዘገቡ አስታወቀ። ባለፉት 3 ቀናት ሲካሄድ የነበረው የተፎካካሪዎች ምዝገባ ዛሬ መገባደዱን ያሳወቀው ምርጫ ኮሚሽኑ በዚሁ መሰረት ከፓርቲዎች ህዝባዊ ወያነ ሐርነት ትግራይ ህወሓት፣ ብሔራዊ ባይቶና አባይ ትግራይ ባይቶና፣ ሳልሳይ ወያነ ትግራይ ሳወት፣ ውድብ ናጽነት ትግራይ ውናትና አሲምባ ዲሞክራሲያዊ ፓርቲ የተመዘገቡ ሲሆን ከግለሰቦች 11 በግል የሚወዳደሩ እጩዎች እንደተመዘገቡ የምርጫ ኮሚሽኑ ለጣቢያችን በስልክ ገልጿል። ጠቅላይ ሚኒስትር ዶክተር አብይ አህመድ ኤርትራውያን ለ30 አመታት ያደረጉትን የነጻነት ትግል ኪሳራ ሲሉ ትግሉን አጣጣሉ። ጠቅላይ ሚኒስትሩ ይህንን ያሉት የሀገሪቱ ተፎካካሪ ፓርቲዎችን ሰብስበው ባወያዩበት ወቅት ነው። ሙሉ ብርሃን ግደይ ዝርዝር ዘገባለው። የኤርትራ ህዝብ ለዘመናት ለነጻነቱ ለማንነቱና ብሔራዊ ክብሩ ሲል ታግሏል፣ ከፍተኛ መስዋዕትነትም ከፍሏል። በተለይም በኢትዮጵያ የነበሩ ዘውዳውያንና አሃዳውያን አምባገነን መሪዎችን ያድርሱበት የነበረውን ጭቆና ለ30 አመታት ያክል ባደረገው መራራ ትግል በ1983 ዓ.ም ምረት ነጻነቱን አረጋግጧል። ቀጥሎም የራሱን ነጻ ሀገር መስርቷል። ከነጻነት አንድ አመት በኋላ በተከበረው የነጻነት በዓል የተገኙት በወቅቱ የኤርትራ ግዛዊ መንግስት ፕሬዝዳንት ኢሳያስ አፈወርቂ የኤርትራ ህዝብ የታገለበትና መስዋዕትነት የከፈለበትን አላማ እንዲህ ሲሉ ገልጸውት ነበር። ሎሚ ነብዕሎ ዘለና አጋጣሚ ድህር ናይ ሚኢት ዓመት መግዛእታዊ ስቅያት ዛሬ ያከበርነው ያለው በዓል አጋጣሚ ከአንድ መቶ ዓመት የስቃይ አገዛዝ በኋላ ነው። ለመጀመሪያ ጊዜ ኤርትራ ነጻና ሰላማዊ ሀገር ከሆነች ከአንድ ዓመት በኋላ እየተከበረ ያለ መሆኑ ደግሞ ትልቅና ለየት ያለ ያደርገዋል። ስለ እውነቱ ከሆነ ለአንድ ክፍለ ዘመን ያክል ተጨቁነናል። በተለይም በኋላ ቀር የኢትዮጵያ ገዢዎች በባርነት ስር እንድንኖር ተፈርዶብናል። ነገር ግን አልተንበረከክንም። ቀጥሎም ህዝቡ መብቱን ለማረጋገጥ ሌላው መንገድ ስለተዘጋበት ትጥቁን አንስቶ ወደ ትግል በመግባት 30 ዓመታት ያክል ያለምንም መሰልቸት ወደ ራልባ ትግል በማድረግ ነጻነቱን አረጋግጧል። ለ30 ዓመታት በዘይ ምስልካይ መዳርክቲ ዘይብሉ ቃርሲ አካይዱ ሐርነቱ ከምዚ ጭብጥ ኮይኑ በዚህ የነጻነት በዓል የኢትዮጵያ የሽግግር መንግስት ወካይ በመገኘት ለኤርትራውያን የእንኳን ደስ አላችሁ መልእክትም አስተላልፈው ነበር። ለነጻነቱ ለብሔራዊ ህልውናና ክብሩ የራሱን እድል በራስ ለመወሰን መብቱ ለፍትህና ለሰላም ሲል ቀድሞ ከነበሩት ዘመናት ጀምሮ ከውጭ ወራሪ ቅኝ ገዢዎች ጋር በትጥቅ ትግል በመፋለም ነጻነት ወይም ቦት በሚል መርሆ ስር በመሰለፍ ለማንም ለምንም የማይንበረከክ መሆኑን አልበገሬ ባይነቱን ለነጻነት መዋችነቱንና ታላቅ ደግነቱን በመላው የዓለም ህዝብ ፊት ባስመሰከረውና ያለፉት የኢትዮጵያ ትምክህተኛና ጦረኛ መንግስታት ተከትያ ከነበረው ወታደራዊ አምባገነን መንግስት መዳፍ በመራራ ትግሉ ነጻ በመውጣት የዛሬውን አንደኛ ዓመት የድል በዓል በከፍተኛ ወኔና መንፈሳዊ ኩራት በሚያከብረው በጀግናው የኤርትራ ህዝብ መካከል ተገኝቼ ይህንን የጋራ የደስታ መግለጫ ንግግር ለማድረግ በመታደሌ ከፍ ያለ ልባዊ እርካታና ኩራት ይሰማኛል። ታላቁ መሪ መለስ ዜናዊ በበኩላቸው የኤርትራ ህዝብ ለነጻነቱና ብሔራዊ ክብሩ ሲል ያደረገውን ትግልና የከፈለውን መስዋዕትነት ትልቅ ክብር በመስጠትና የተሰማቸውን ደስታ በመግለጽ የአጋርነት መልእክታቸውን አስተላልፈው እንደነበር ይታወሳል። ቀድሚ አስታት ሐረወር ህብሉ አቅድም ዓለም ሪፈረንደም አካሄድኩ። ከአንድ ወር በፊት ዓለም ማህበረሰብ ፊት ሪፈረንደም አካሄዳችኋል። ፍላጎታችሁ ምን እንደሆነ የሚጠራጠር ሰው ከነበረ ፍላጎታችሁ ምን መሆኑን አረጋግጣችኋል። ፍላጎታችሁ ነጻነት መሆኑን ሙሉ ድምጽ በሚባል መልኩ መግለጽ ይችላልቻል። ዓለምም ሰምቷቸዋል። ዓለም ተቀብሏቸዋል። ፍላጎታችሁ ተሳክቷል። እንኳንም ፍላጎታችሁ ተሳካላችሁ። ሁሌም በጋራ አለን። ሁሌም ጎን ለጎን አለን። ሁሌም ተደጋግፈን እንቀጥላለን። መልካም የነጻነት ጉዞ ያድርግላችሁ። ኩል ሻዕብ ሐዋርልና ኩል ሻዕብ ጎን ጎን ለና ኩል ሻዕብ ተረጋግተና እንቅስቀስና ሰናይ ጉዞና ጽነት ይጎርልኩ።
ይሁን እንጂ ከሁለት አመታት በፊት ወደ ስልጣን የወጡት ጠቅላይ ሚኒስትር አብይ አህመድ በተለያዩ ጊዜያት በሚሰጧቸው ንግግሮች የትግራይም ሆነ የኤርትራ ህዝቦች ለነጻነታቸው ሲሉ ያደረጉትን ትግልና የከፈሉትን መስዋዕትነት ከቁብ የቆጠሩም አይመስሉም። በተለይም ከኤርትራ ጋር ተያይዞ ኤርትራ ህዝቧን ሳይሆን ወደቧን ነው የሚያስፈልገን የሚሉ ትምክህተኛ ኃይሎች ባልተናነሰ መልኩ የኢትዮጵያ ተቃዋሚ የፖለቲካ ፓርቲዎችን ሰብስበው ባነጋገሩበት ወቅት ኤርትራውያን ለ30 አመታት ያደረጉትን ትግል ኪሳራ ነው ሲሉ ትግሉን አጣጥለውታል። ኤርትራ ስመላለስ ያየሁት ነገር ያ የ30 አመት ውጊያ ኪሳራ እንደሆነ ነው የገባኝ። ምንም ትርፍ ላይ አመጣ በየተራራ የፈሰሰው ደም ያሳዝነኛል። ተመልካቾቻችን ከዲደብሊው ኢንተርናሽናል ዜናዎቻችን ይቀጥላሉ። በትግራይ ክልል ግጭት እንዲፈጠር የሚፈልጉ ኃይሎች እንዳሉ ጠቅላይ ሚኒስትር ዶክተር አብይ አህመድ ገለጹ። በአንጻሩ ባለፉት 2 አመታት ከፌደራል መንግስት በትግራይ ህዝብ ላይ በመገናኛ ብዙሃን የታገዘ የጦርነት አዋጅ ሲከፈት እንደነበርም በርካታ የፖለቲካ ተንታኞች ገልጸዋል። አንገሶም አብርሃ ዝርዝር አለው። ባለፉት 2 አመታት በትግራይ ህዝብ ላይ ያነጣጠሩ በመገናኛ ብዙሃንም የተደገፉ ከፍተኛ ዘመቻና ጥቃቶች መከፈታቸው ብዙዎች የሚመሰክሩት ሀቅ ነው። ከኤርትራው ፕሬዝዳንት የወያኔ ጌም ኦቨር ምኞት እስከ የጎረቤት ክልል አመራሮች ፉከራና የጎበዝ አለቆች ትግራይን እንጨብጣታለን ቀረርቶ በትግራይ ህዝብ ላይ ሲጎሰሙ የነበሩ የጦርነት ነጋሪቶች ናቸው። ናይ ወያኔ አሽቃላል አውቂዑ ጌም ኦቨር ተባይሉ ተገዴ እና ከዚያ በላይም ወደ ወልቃይት ያሉ አካባቢዎች በየትኛውም ሰዓት ብንገባ በተለያዩ ሴራዎች ይሄዱ እንጂ የኛ ናቸው ብለን ስለምናስብ ማንንም አንፈራም። ተገዴም የኛ ነው፣ ሌላውም የኛ ነው። ትግራይ ለኛ ምናችን አይደለሽም፣ እንጨብጣታለን። ያለውን ፋብሪካ ታውቃታለህ፣ እናመጣታለን። የሚያስመጣ ያስመጣልን፣ አለዛ እናመጣታለን። የትግራይ ክልል እነዚህ ቀረርቶችና ፉከራዎች በትዕግስት ያሳለፈ ቢሆንም ታዲያ የኢትዮጵያ ጠቅላይ ሚኒስትር ዶክተር አብይ አህመድ ግን በግልባጩ በትናንትናው ዕለት ከፖለቲካ ፓርቲዎች በነበራቸው ቆይታ ከትግራይ ክልል በኩል የጦርነት ፍላጎት እንደነበር ገልጸዋል። በትግራይ ክልል ግጭት እንዲነሳ ወይም ከአማራ ወይም ከኤርትራ ወይም የፌደራል መንግስት ግጭት እንዲያነሳ በጣም ይፈልጉ ኃይሎች አሉ። እንደዚሁ ከምንሸነፍ በጉልበት ተመታን በሚል መጨረሻችን ይደምደም የሚል ሐሳብ ያላቸው ሰዎች አሉ። እኛ ብዙ ነን፣ ገንዘብ አለንና ፌደራል ነን፣ ፖሊስ አለ፣ ወታደር አለን ብለን ከገባን ያው እንደምታውቁት እነዚህ ማስገደል እንጂ መሞት የማያውቁ ሰዎች አይሞቱም። ብዙ ጊዜ ፕሮቮክ ይደረጋል ባይዞ የግጭት እንዲፈጠር ፌደራል መንግስት መታ እንዲባል ይፈልጋል። እኛ እነዛን ጥፋተኞች ብቻ ለይተን ምንመታበት ሁኔታ ቢመቻች ኑሮ ባልጠላን፣ ህዝቡን ግን የዚያ ግጭት ሰለባ ማድረግ አንፈልግም። በዚያ ምክንያት እንታገሳለን። በትግራይ ህዝብ ላይ የሚሰሙ ግልጽ የጦርነት አዋጆች ከምንም ጊዜ በላይ ተባብሰው እየተደመጡ ባሉበት ወቅት የጠቅላይ ሚኒስትሩ ንግግር ጦርነት አናደርግም፣ የኤርትራ መንግስት የሰላም መንግስት ነው የሚሉ ድምጾች መሰማቱ አሳማኝ እንዳልሆነ ነው ብዙዎች እየተናገሩ የሚገኙት። አዋሳኝ ቦታዎች ላይ አሁን ደግሞ ምሽግ መቆፈርም ተጀምሯል። ያው በመንግስት ደረጃ የተገለጸ ነገር ምን ታስቦ ነው ምሽግ የሚቆፈረው? ሰላም ከሆነ የተሰበከው ምሽግ ምን አመጣ? በላይም በታችም የትግራይን ህዝብና መንግስት ለመጭመቅ የሚደረግ ነገር ነው። ባለፉት 2 አመታት የትግራይንም ክልል ጉዳይ የኤርትራንም ጉዳይ ጠቅላይ ሚኒስትሩ እያካሄደ ያለበት ሁኔታ አደገኛ ነው። ጌም ኦቨር ወያኔ ብለው ነው የመጡት። ወያኔን ልናጠፋው የምንችልበት እድል አገኘን ዛሬ ብለው ነው የተነሱት። ስለ ሰላም እየሰበኩ አይደለም የመጡት። ይሄንን ግንኙነት ለማምጣት ህወሓት ነው የትግራይ መንግስት ነው ሲሰራ የነበረው። የኢትዮጵያ ጠላት የሚባል ሰው ካለ በአለም ላይ ቁጥር 1 ሰው ፕሬዚዳንት ኢሳያስ ናቸው። ለኔ ከኢሳያስ ደብረጽዮን ይቀርበኛል። ለኔ ከኢሳያስ ጆሃር ይቀርበኛል። የሰሞኑን በትግራይ ላይ ጦርነት አንከፍትም የሚል ንግግር መብዛቱ ጥርጣሬ እንደሚጭርም ነው በርካቶች የሚናገሩት። በትግራይ ላይ እንዴት ጦርነት እናደርጋለን? ያውም ከኤርትራ ጋር ተባብራችሁ ጦርነት እናደርጋለን? ይሄ ሊታሰብ የሚችል አይደለም ብለው ሲናገሩ የዋህ ይመስላሉ። ከዚህ የዋህ ከመስል አነጋገራቸውና ፊታቸው ጀርባ የተደበቀ ትልቅ ሴራ ትልቅ የጥፋት አጀንዳ እንዳለ የታወቀ ነው። ከለውጡ ማግስት ጀምሮ ሰላማዊ ትግል ለማድረግ ወደ ሀገር ቤት የገባው የኦሮሞ ነጻነት ግንባር ኦነግ በአሁኑ ሰዓት ትግሉን በሰላማዊ መንገድ ማካሄድ አለመቻሉን ገለጸ። ደስያ ሸናፊ
ጠቅላይ ሚኒስትር ዶክተር አብይ አህመድ በሀገሪቱ ወቅታዊ ጉዳዮች ዙሪያ በትናንትናው ዕለት ከተለያዩ የፖለቲካ ፓርቲ አመራሮች ጋር ውይይት አካሂደዋል። በውይይቱ የተሳተፉ የፖለቲካ ፓርቲዎች በርካታ ጉዳዮችን ያነሱ ሲሆን የኦሮሞ ነጻነት ግንባርን ወክለው በውይይቱ የተሳተፉት አቶ አራርሳ ቢቅላ በበኩላቸው የኦሮሞ ነጻነት ግንባር ኦነግ ከብሔራዊ ምርጫ ቦርድ ዕውቅና ካገኘ በኋላ በኦሮሚያ የተለያዩ አካባቢዎች ጽህፈት ቤት ከፍቶ ሲንቀሳቀስ እንደነበር በመግለጽ ከለካቲት 2012 ዓ.ም ተመረጡ ወዲህ ግን ጽህፈት ቤቱም እንደተዘጋና አባላቶቹና አመራሮቹም ታስረዋል ብለዋል። ከገዢው ፓርቲ ጋር አንዳንድ ቦታ ችግር ሲፈጠር ተዋይተን እየፈታን አብረን እየሰራን ነበር። ግን ቀስ በቀስ ከጊዜ በኋላ ሁኔታው ተለውጦ ነበር። ጽህፈት ቤታችንም ተዘግቷል። አባላቻችንም በብዙ ቦታ እስር ቤት ገብተዋል። በተለይ ከፌብራሪ 29 2020 በኋላ እስከ አመራር ድረስ እስር ቤት ገብተዋል ማለት ነው። የአርቲስት ሀጫሉ ሁንዴሳ ግድያ ጋር ተያይዞ በተከሰከሰ ግጭትና ግርግር በኦሮሚያ አንዳንድ አካባቢዎች የሰው ህይወት ጠፍቷል፣ ንብረቶች ወድመዋል ያሉት አቶ አራርሳ ቢቅላ ኦነግ ሰላማዊ ትግል ለማድረግ ወደ ሀገር ቤት ቢገባም አሁን ሰላማዊ ትግል ማካሄድ አልቻለም ሲሉ ተናግረዋል። ከሀጫሉ ሁንዴሳ ህልፈት በኋላ ኦሮሚያ ውስጥ ሁኔታው በብዙ ቦታ ተለውጧል ማለት ይቻላል። አባላቻችንም በየትም ቦታ መንቀሳቀስ አልቻሉም። ለሰላም ለመታገል ነው አገር ቤት የገባ ነው። ሰላማዊ ትግል ማካሄድ ተፈቅዷል። በዛ ላይ ግን እንዴት እንደሆነ እናውቅም። እስር ቤት የገቡም አሉ፣ እስከ አመራር ድረስ ፍርድ ቤትም አልቀረቡም። ይሄ ነገር ግን መታየት ያለበት ነገር ነው። ባይነን አንድ ሀገር ውስጥ ችግር ከተፈጠረ ቶሎ ተወያይቶ መፍትሄ ማግኘት ያስፈልጋል። አንድ ችግር ከተፈጠረ ቶሎ መፍትሄ ካላገኘ ሌላ ተጨማሪ ችግር ይመጣል። ከፖለቲካ ፓርቲዎቹ ለተነሱላቸው ጥያቄዎች መልስ የሰጡት ጠቅላይ ሚኒስትር ዶክተር አብይ አህመድ በተለይ ለኦሮሞ ነጻነት ግንባር ኦነግ በሰጡት መልስ ሁለት ቦታ ላይ ስለረገጣችሁና ተመሳሳይ አቋም ማራመድ ስላልቻላችሁ ነው ጽህፈት ቤቱም የተዘጋው አባላቶቻችሁም የታሰሩት ብለዋል። ከኦነግ ጋር ተያይዞ በባለፈው ተካቅረብ የነበር ታስታውሱ እንደሆነ ሁለት ቦታ ትርገጡ ብዬ ነበር። አሁንም በእናንተ በኩል ሰላማዊ ትግል ነው ትክክለኛው መንገድ፣ በሰላማዊ ትግል ሐሳባችንን ሽጠን ነው ኢትዮጵያ ውስጥ በመርጫ ማሸነፍ ምን ፈልግ እስካላችሁ ድረስ ሙሉ ድጋፍ አላችሁ። ግን እርሶ ወደም ያቃሉ፣ ከኔ ያላነሰ ያቃሉ። በግራጃችሁ ምን ይዛችሁ በቀኝጃችሁ ምን ይዛችሁ እንደምትታገሉ እርሶ ያቃሉ። እሱን አስተካክሉት። አሁን አይንን ጨፍንና ላሞኝ ሳይሆን አያስፈልገንም። እኛ ጋም ችግር ይኖራል። 1001 ቢሮም ይዘጋ የሚያስር ሞልቷል። የለም ብዬ አይደለም፣ ተቀራርበን ከሰራን እንፈታዋለን። ግን እኔ ደሞዝ ከፍየው ከኔ ጋር እየዋለ ለእናንተ ወሬ የሚያቀብል ሰው እናንተን ብትመጡ ሌላ ወሬ ያቀባይ እንደሆነ ደግሞ ማሰብ አለባችሁ። ለራሱ ያልታመነ ሰው ይጠቅመና ብላችሁ አታስቡ። ያ ወሬ የሚያመጣላችሁ ሰው፣ ያ በዚህና በዚያ ብትሄዱ የሚላችሁ ሰው ጠቃሚ ቢሆን ኖሮ እዚህ መድረክ ላይ ሀሳብ አምጥቶ ተከራክሮ ይሄ ነው መንገዱ ብሎ ማሳመን ይችል ነበር። የኛ መድረክ ደግሞ ብታዩት አንደኛ አወዳሽ አሞጋሽ እነዚህ ናቸው። እና ሚላላክ ሰው ትተን በመርህ ላይ ቆመን በሐሳብ ከሰራን መፍትሄ ያገኛል የሚል ሐሳብ አለኝ። በመጨረሻም ጠቅላይ ሚኒስትር ዶክተር አብይ አህመድ በሚያራምዱት ፖሊሲ ምክንያት የሰላማዊና ዲሞክራሲያዊ ትግል መድረክ መዘጋቱን የኢትዮጵያ ዲሞክራሲያዊ ፓርቲ ገለጸ። የተለየ ሐሳብ የሚያራምድና ዶክተር አብይን የሚተች ኃይል በአሁኑ ወቅት በኢትዮጵያ የሚገጥመው እጣ ፈንታ እስርና አፈና መሆኑን ከጠቅላይ ሚኒስትሩ ጋር በነበረው ውይይት ኢዴፓ አስታውቋል። አለነካሳ
በትናንትናው ዕለት ጠቅላይ ሚኒስትር አብይ አህመድ ከተቃዋሚ የፖለቲካ ፓርቲ አመራሮች ጋር ውይይት አድርገው ነበር። በዚህ መድረክ ላይ የተገኙት አንዳንዶቹ እንኳን የፖለቲካ አቋም ሊያንጸባርቁ ይሉኝታም የሌላቸው መሆኑን በግልጽ አሳይተዋል። አንዳንዶቹ ደግሞ ለምሳሌ ኢትዮጵያውያን ዲሞክራሲያዊ ፓርቲ ተወካይ አቶ አዳነ ታደሰ በአገሪቱ የሰላማዊና ዲሞክራሲያዊ መድረክ በእጅጉ እንደተጠበበና እንደተዘጋ አስመልክተው ስጋታቸውን ለጠቅላይ ሚኒስትሩ ገልጸዋል። የሰላማዊ ትግልን ስናራምድ የቆየ ነው ለቤተ መንግስት ስለቀረብን ወይም ከቤተ መንግስት ስለራቀን ብለን አይደለም። የሰላማዊ ትግል ምናራምደው ፓርላማውን በርስላለን ስለሌለን ብለን አይደለም። ይሄንንም ብለው ኢህአዴግ 100% ማሸንቦ በሰላማዊ ትግል ላይ ያለንን አቋም ሳንቀይር እዚህ ስለደረሰን ሁላችን ሰላማዊ ከሆን ታዲያ ማን ነው የበጠበጠን ያለው ያሉት ጠቅላይ ሚኒስትር አብይ አህመድ የኛ ይነከብን የሚለው ግን ተቀባይነት የለውም ብለዋል። ለአቶ አዳነ ያለኝ ጥያቄ የርሶ ፓርቲ ሰላማዊ ከሆነ እዚህ ያላችሁ ታስረብን ያላችሁ ሰዎች ፓርቲዎቻችሁ ሰላማዊ ከሆኑ ብልጽግና እንዳልኩት ሰላማዊ ከሆነ ማን ነው አገር እያተራመሰ ያለው? ታዲያ ሰይጣን ነው ከሰማይ ላይ ዱብ እያለ የወረደ ህዝቡ ያጋደለ ያለው? መቼስ ሐሳብ አይደለም ሰው ታርዶ ያያየን ነው። ሐሳብ አይደለም ሀብት ወድሞ ያያየን ነው። ይሄንም ያደርገው ብልጽግናውስ የተሰገሰገ ሌባና እናንተውስ የተሰገሰገ ሌባ ነው። የአርቲስት አጫሉ ግድያን ተከትሎ የተወሰደ ያለው እርምጃና ስራት እንደሚያሳስባቸው አቶ አደነ ታደሰ ጠይቋል። በዚህች ሀገር ላይ ሐሳብን መግለጽ በተለይ በርሱ የስልጣን ዘመን ሐሳብን መግለጽ ፍራቱን መቃወም ያሳስራል ብለን አንጠብቅም ነበር። የሽግግር መንግስት ጥያቄ ማቅረብ ወንጀል አይደለም። እርሱም እንደሚያውቁት ህገ መንግስታችንም ሐሳብን በነጻነት የመግለጽ መብትን ሲሰጠን የፈለግነውን ሐሳብ ከኃይል አማራጭ ውጪ እንድናቀርብ ነው። የሽግግር መንግስት አይደለም ዶክተር አብይ እርሶ ለዚች ሀገር አመራርነት አይመጥኑም መውረድ አለበት ብለንም የመናገር መብት አለ። ጠቅላይ ሚኒስትር አብይ አህመድ እኛ ግለሰብ እንጂ ፓርቲ አላሰርንም ሲሉ ምላሽ ሰጥተዋል። ፓርቲያችን የሰላም ታጋይ ሆኖ ሲያበቃ ታስር ያሉት ፓርቲው ቢታሰር እርሶ እዚህ ምን ያደርጋሉ? ከፓርቲው ውስጥ እኮ ግለሰቦች ነው የታሰሩት እንጂ ፓርቲውና እርሶ አሉ። ለኛ ከፓርቲው ጸበ የለንም ማለት ነው። ጸበ ያለን ከግለሰቦች ነው። የኢትዮጵያ ዲሞክራሲያዊ ፓርቲ ሊቀመንበር አቶ ልደቱ አያሌው የታሰሩበት ሁኔታ እጅግ እንደሚያሳስባቸው የጠቆሙት አቶ አዳነ ታደሰ የመናገር ነጻነትም እንደሌለም ተናግረዋል። መታሰሩ ብቻ አይደለም የታሰረበት ሁኔታም በጣም አሳሳቢ ነው። ለህይወቱ አስጊ ሁኔታ ውስጥ ነው። በእስር ቤት ውስጥ ከእስር ቤቱ ጥበት አንጻር ፍጹም ለጤናና ለበተለይ ለወቅቱ በሽታ ለኮሮና በሽታ በጣም አጋላጭ ነው። የጤናው ሁኔታ ለዚህ የበለጠ ተጋላጭ የሚያደርገው ነው። ስለዚህ በዚህ ዙሪያ ፓርታችን ላይ በደረሰው በዚህ አይነት በአመራራችን ላይ ያለው የእስር ቤት ሁኔታ እጅግ አሳሳቢ ሁኔታ ነው። የመናገር መብት መጠበቅ አለበት ያሉት ጠቅላይ ሚኒስትር አብይ አህመድ እስካሁን በእስር ቤት ያለው ሁኔታ ግን አላውቅም ብለዋል። የሐሳብ ነጻነት እርሶንም ቢሆን አይችሉም ማለት መብት ይኖርናል እንዴ? በጣም ብላችኋል እኮ። ከዛም በላይ ብላችሁ የለ እንዴ? ከዛም በላይ እኮ በጣም ብዙ ብላችኋል። መች ተናግሬ አውቃለሁ? የሚሳደቡ አለ እኮ ልክ አብሮ የቆሎ ጓደኛ ይመስል ሲሳደብ የሚውል እኮ አለ። ተናግሬ አላውቅም። እንዳሉት ነው መፈቀድ አለበት እሱ። ምንም እንኳን ኢትዮጵያዊ ጨዋነት ያለበት ውይይት አስፈልጊ ቢሆንም በዚያ ብለን ያሰርነው ማሰር ያለብንም ሰው የለም። ሁለተኛ የነሱት ቁም ነገር እስር ቤቱ ከጤና ጋር ምቾት ጋር ያነሱት ጉዳይ ይሄም ስትሪክትሊ መታየት ያለበት ነው። እኔ እስካሁን ያለበት ነገር አላቅም። ተመልካቾቻችን ለዛሬ ምሽት ያላችሁ ዜናዎች እዚህ ላይ አበቃን። ለመላው የእስልምና እምነት ተከታዮች እንኳን ለ1441ኛው የአረፋ በዓል በሰላም አደረሳችሁ። መልካም በዓል፣ መልካም ምሽት።